የሚገርም ነው። ጉብ እንጀራዎች ጸሎታችን የዕለት እንጀራ ስጠን አይደለ? ሁሉ ጊዜ ጉብ እንጀራዎች ጉብ ተብለዋል። የታሉ ማለት ጉብ ነይኔናት ነይኔናት እንዴ እንደ እንጀራ እየሰጠሽ አንቺማ የጸሎታችን መልስ ነሽ። ጉብ እንጀራ እንዴ በተባረክ ተባረክ ብፁዕ አባታችን ባርኳት ልጆትን። ጉብ እንጀራ እንዴ ጸሎታችን የዕለት እንጀራ እኮ ስጠን ነው። ይሄ ቀላል አይደለም። ጉብ እንጀራ ማነው ክርስትና ስምሽ? ወለተ ገብርኤል ቅዱስ ገብርኤል ይባርክሽ ይቀድስሽ። የልብሽን ሐሳብ ከፈጣሪ ተናግሮ ይፈጽምልሽ። ደግ መልአክ ነው፣ ከልቤ ነው የምነግርሽ። የነገርሽውን የሚሰማ ነው። ለእመቤታችን በጎን ብስራት እንዳበሰረሽ በዘመንሽ ሁሉ በጎን ያበስርልሽ። ገበያሽን፣ ወረትሽን፣ ቤትሽን ይጠብቅልሽ። እሱ ከአንቺ ጋር ይሁን። ጉብ እንጀራ 1000 ዩሮ ነው የሰጠን። እልልታ ጭብጭባ እግዚአብሔር ይስጥልን። ይሄንን ኦርቶዶክሳውያን እኛ መቼ ሰነፎች ነን አይደል? የራሳችንን ሰው እኮ አናበረታታም። ሁልጊዜ አሁን እሷ እግዚአብሔር ከሰጣት ነው የሰጠችው። ወደዚያ ቤት መሄድ እንዴ? እንደው እኮ ገንዘብን እኮ እንደው ለከለባት አትስጥ ነው እኮ። እና ለራሳችን እናድርገው፣ እንደሱ ማድረግ እንልመድ። ያ ነው ለእኛ መልካም የሆነው። እግዚአብሔር ይጠብቅሽ፣ ንግድሽን፣ ወረትሽን ያስፋልሽ። እልልታ ጭብጭባ ለእግዚአብሔር ስጡ። 1000 ዩሮ እግዚአብሔር ይስጥሽ። ተባረክ። ደግሞ ማስታወቂያ ሰራላት እንዳትሉ፣ ትሰራላት። ሰታ ነው ሰታ ነው ማምላክ ሰታ ነው። አሁን የበላችሁት እንጀራ እኮ ከእሷ ነው የመጣው። በእርግጠኝነት ብዙ አላስከፈለቻችሁ። እንደሱ ነው። ተሳሳትኩ እንዴ? ስፖንሰር ሆና ነው አይደለ? እግዚአብሔር ይስጣ።